በቻልከው መጠን ታግዘዋለህ እንዲሳካለት ፈልጋለህ እንግዲህ የልብ ጓደኞች ሲሆኑ ማለት ነው። በጎደለው ትሞላለት አለ እንደዛ አይነት ሰው ይሄን ፍቅር ውስጥ አለ ይሄን ማለት ፍቅር መገለጫ ነው ኢንቲሜሲ ይለዋል። ሶስተኛው ኮሚትመንት ነው ይላል እንግዲህ ውሳኔ ነው ተጋባለ ይፈታሉት ኃላፊነት ነው ኮሚት ማድረግ ይጠይቃል በደጉም በክፉም ጊዜ በሲክነስ ኤንድ ሄልዝ ነው አይደል የሚሉት you know በህመምም በጤንነትም ወቅት አብረሽ ለሆን አብረህኝ አብረህ ለሆን ብለው ቃል የሚገቡበትና ያን ቃላቸውን ኦነር የሚያደርጉበት የሚጠብቁበት የሚያከብሩበት በተግባር የሚያሳዩበት አዎ ይሄ ተግባር የሚገለጸው ቁርጠኝነት ሌላኛው መገለጫቸው ነው የፍቅር መገለጫው ነው። ሰው ከሞላ ጎደል እነዚህ ሶስቱ የተማሉበት ግንኙነት ተማልተው ያሉበት ፍቅር ጥሩ እውነተኛ ፍቅር እንደውም አይ ቲንክ ካልተሳሳትኩ አጋፔ መሰለኝ የሚለው የተለያየ ፍቅር አይነቶች አሉ ይልና አንዳንዴ ሁለቱ ይኖርና ሌላኛው አይኖርም ከዛ አኳያ ሶስቱ ሲኖር የተሟላ ፍቅር ፍጹም ፍቅር ብሎ ይገልጸዋል። ሰው እነዚህ መገለጫዎቹ ናቸው የእውነተኛ ፍቅር አልኮ የዘላቂ ፍቅር እና የአፍቃሪ መገለጫዎች ናቸው። አንዱ በሌላው ላይ እምነት ሲኖረው አንዱ ለሌላው ግድ ሲሰጠው በደም እንክብካቤው ሲኖር አንዱ ለሌላው ደስታ ሲሰራ ከኔ ደስታ የእሷ ደስታ ይበልጣል ብሎ ለእሷ ደስታ ቀድሚ ሲሰጥ እሷም እንደዛው ስታደርግ እነዚህ ነገሮች ሶስቱ ለያየ መንገድ ይገለጻሉ። እያንዳንዳቸውም ተሟልተው ሲኖሩ እውነተኛ ፍቅር አለ ልንል እንችላለን። ሁሌም ግን ይኖራሉ ደግሞ ሶስቱም በተሟላ ሁኔታ ወይም ደግሞ ዛሬ ስላሉ ነገም ይኖራሉ ማለት አይደለም። ቅድም ለዛ ነው willingness to invest on the relationship ያልኩት መስራት ይፈልጋል በየጊዜው አንዴ ፍቅር ውስጥ ገባህ በቃ አለቀ አትወጣም ማለት ላይሆን ይችላል። ሶ ዘላቂነት እንዲኖረው በየጊዜው መስራት ያስፈልጋል ማለት ነው ግንኙነቱ ላይ። ከዚሁ ጋር የተያያዘ ጥያቄ ላንሳስኪ ምን አይነት ስነልቦናዊ ባህሪ ያላቸው ናቸው አብሮ ለመቀጠል የሚጣጣሙት? ምናልባት በባህል አንድ የሚባል ነገር አለ አንዱ ሰዓት ሲሆን አንዱ ውሃ መሆን አለበት ቁጡ ወይም ተናጋሪ ለሆነ ሰው ታጋሽ ሚስት ታስፈልገዋለች ወይም በተቃራኒው ይባላል። ምን አይነት ስነልቦና ያላቸው ሰዎች ናቸው እንደው ተጣጥመው መቀጠል የሚችሉ ይታወቅ ይሆን እንደው መጠቆም ከተቻለ የተለያዩ ነገሮች ይኖራሉ። አንዱ ማለት ነው በትዳርም እንደው ሰፋ አድርገውም ስታዩ በጓደኞች መካከልም በቤተሰብም በተለይ ደግሞ በጥንዶችና በትዳር ህይወት ውስጥ ቁልፉ ነገር ተጣጥሞ ለመኖር እንደተዋደዱ ለመዝለቅ ኮሚኒኬሽን ነው ይባላል። ይሄ በደንብ አጥንተውትም ሰርተውበትም በተግባር ታይቶም የተረጋገጠ ነገር ነው እና እንዳልከው አንዱ አሁን ሲቆጣ ሌላኛው በረድ ብሎ ለማረጋጋት መሞከር አንዱን ክፍተት ሌላው መሙላት ተመሳሳይ አይነት ቅድማው ሼርድ ቫሊዩስ ምናምን ብያለሁ አይደለ? ደውም እኮ ምን አይነት አባባል አለን ባልና ሚስት ከአንድ ወንዝ ይቀዳሉ ይባላል አይደለ? በነገራ ከመለያየት ይልቅ መመሳሰል ነው ሰው የሚያሳስበው። ማየት ነው እዛ ውስጥ ራስን ማየት ነው ወደዛ ሰው ለዛ ነው ይሄ ባልና ሚስት ከሁለት ወንዝ አይደለም የተባለው ከአንድ ወንዝ ይቀዳሉ ነው። ምን ማለት ነው እሱ ስትል የሚግባቡ ሰዎች ናቸው በሐሳብ የሚተባበሩ ነው። አንዱ ቁጦ ሲሆን ሌላው በረድ ብሎ እንትን ማለፍ መቻሉ አንዱ ችኩል ሲሆን ሌላው ወይ ደግሞ ተረጋግቶ ይሄ ነው ሚዛኑን ጠብቆ አንዳንዴ እኮ መቸኮል ያለብህ ስሜታዊ መሆን ያለብህና አንተ ያለብህ ነገሮች ሊኖሩ ይችላሉ እና ግን ሚዛኑን እንዲጠብቅ ያደርገዋል። ያ ምንድነው ጥሩ ኮሚኒኬሽን ሲኖር ነው አንተ ይግባባሉ ማለት ነው ይተዋወቃሉ ማለት ነው። ስለዚህ ኮሚኒኬሽንን ዲፋይን ማድረግ ነው ይሄ መግባባት ተግባቦት ምንለው ነገር ምንድነው ስትል አንድ አይነት እኮ ጸባይ አንድ አይነት አስተሳሰብ አንድ አይነት አመለካከት ምናምን ማለት አይደለም። መተዋወቅ መቻል አለ ኮሚኒኬሽን ውስጥ መከባበር መቻል አለ አንዱ ሌላውን ይረዳል አንዱ ጋር የጎደለው ነገር ሌላኛው ይሞላል የምንለው ነገር ነው። ስለዚህ ትልቁ ቁልፉ ነገር አይ ቲንክ ስኬታማ የሚያደርገው አንድን ትዳርም ደስተኛ የሚያደርጋቸው ጥሎቹን ጥሩ መግባባት ሲኖራቸው ጥሩ ኮሚኒኬሽን ሲኖራቸው ነው። ስለዚህ ቅድም እንዳልኩህም አንዳንዴ ስሜቱ የፍቅር ስሜቱን ኖሮ ግን ለማስታረቅ የሚከብዱ አይነት ልዩነቶች ይኖራሉ አይደል ተጣራሪ የምትላቸው በዛ ምክንያት ሰዎች ሊለያዩ ይችላሉ። ስለዚህ ኮሚኒኬሽን በሚለው ብንወስደው ጥሩ ነው። እዚሁ ላይ በእርግጥ ሐሳቡ ተነሳ በዛም በዚህ ብሎ ተነስተዋል ግን እንደ የበለጠ
አጽንኦት ሰጥተህ እንድታነሳልን የፈለኩት ነገር እንግዲህ ቀደም እንዳልከው ሰው ከራሱም ጋር ይጋጫል እና ግጭት መፈጠሩ አይቀርም በትዳር ውስጥ እንደው ስሙዝ የሆነ ነገር አይኖርም እና በዚህ ጊዜ ግጭቶች ሲፈጠሩ እንደው ከባህሪ ከዚህ ማስወገድ የሚኖርባቸው ወይም መገንባት የሚኖርባቸው ስነ ልቦናዊ ባህሪዎች ስለሚኖሩ ግጭት ሲፈጠር ከሮ ወደ መለያየት እንዳያደርስ መቆጠብ ያለባቸው ወይ ደግሞ መተግበር ያለባቸው ነገሮች ካሉ አንዳንዴ ምን ይሆናል አጥንት የሚሰብር ስድብ ይሰዳደቡና እሷማ እንዲህ ብላኝ እሱማ እንዲህ ብሎኝ ይባባላሉና ግጭት ሲፈጠር ምን ላይ ነው መጠንቀቅ ያለባቸው? ምን ነው ማሳደግ ያለባቸው? እዚህ ላይ እንደው አጽንኦት ሰጥተህ ብታነሳልን ብዬ አስቤ ነው። ልክ ነው። ግጭት የሚፈጠር ነገር ነው። እንደውም ፕሪማሪታል ካውንስሊንግ የሚባል ነገር ውጭ አለ ብያለሁ አይደል? አንዱ የሚያደርጉት ነገር እንትን ነው። ቴራፒስቶቹ እንዲጣሉ ያደርጓቸዋል ወይም ያጣላቸውን ሰጉዳይ ያነሱና እንዴት ነው እሺ የሚፈቱት የሚለውን ነገር ያሉ። ከዛ ይሄ ግጭት የምንለውን ነገር ኮንፍሊክት መፍቻ መንገድ ቴክኒኮች ቱሎች የሚጎላቸው ካለ እዛ ላይ ያንን የማሰልጠን ስራ ይሰራሉ። ሶ ግጭትን መቀነስ መከላከል እና መፍታት ነው የሚቻለው እንጂ ኮምፕሊትሊ ለሙሉ አቮይድ ልታደርገው የምችለው ነገር አይደለም። እና ቁልፉ ነገር ያው መነጋገር ከሌላ ሰው ጋር ሳይሆን ከእሷ ጋር መነጋገር፣ እሷ ከኔ ጋር መነጋገር ያስፈልጋል። አንዳንዴ ዋነኛ ምክንያቱ ከጀርባ ሌላ ይሆንና ግን ትንንሽ ነገሮች አለ ሰበብ የተፈለገ እንትን የማለቱ ነገር ይኖራል አለ የመጋጨት ምክንያት ዝም ብሎ ሰበብ ፈልጎ ሌላ ከጀርባ ሌላ ትልቅ ያልተነጋገሩበት ያልተማመኑበት ወይ ያልተግባቡበት አንድ ነገር አለ ማለት ነው። ስለዚህ ሁሉ ጊዜ ጥሩ ኮሚኒኬሽን ግልጽነት ያለበት አይነት መነጋገር ማድረግ ያስፈልጋል ማለት ነው። አቮይድ ማድረግ አያስፈልግም። ስለሸሸኸው ያው የትም አይሄድም አይደለ? አንድ መጋጭም ነገር ካለ የተለያየ አቋም ያዝንበት። ሶ መሸሹ ለተወሰነ ጊዜ ኦኬ ሌደር ምናምን ይቆይ ሊባል ይችላል፣ ግን ቆይቶ ወዴት ይሄዳል? ሄዶ ወዴትም ስለማይሄድ አንስቶ ጉዳዩም ተረጋግቶ በተረጋጋ ስሜት እና ሁኔታ ውስጥ ሆኖ ቦታን መምረጥ ያስፈልጋል፣ ጊዜን መምረጥ ያስፈልጋል፣ መንፈስም ያለበትን ያለችበትን መምረጥ ያስፈልጋል። የደከመ ከስራ ደክሞ መጥተህ ወይ ደግሞ አትመታ እዛ ላይ ብታወራ በዛ ላይ መንፈስ ውስጥ ሆነ አይሆንም አይደለም። ስለዚህ እንደዛ አይነት ጥሩ ሁኔታዎችን ቦታዎችን አጋጣሚዎችን መርጦ እንደዛ አይነት ሁኔታ ላይ መወያየት ኦኬ፣ ይሄ ነገር አላስማማንም፣ ቤትነው ልንፈታው የምንችለው አጋጭቶናል የሚለውን ነገር እንትን ማለት ነው። ሌላው ይቅርታን ለማመድ ያስፈልጋል። እንግዲህ ማንም ሰው ፍጹም አይደለም፣ ያጠፋል። ሲያጠፋ ይቅርታ መጠየቅ መቻል አለበት። ይቅርታ የተጠየቀውም ደግሞ ይቅርታ ሊሰጥ ሊያደርግ ያስፈልጋል ማለት ነው። እሱም ልምምድ ይፈልጋል። አንዳንዴ አይደል ያው ያልተለማመድከውን ነገር ያልተማርከውን ነገር የታመጣዋል አታመጣውም አይደል? ስለዚህ ልምምድ ይፈልጋል ማለት ነው። ይቅርታ ደግሞ ሲባል ከልብ አንዳንዴ በቃ እሺ ይባልና ወይ ሌላ ጊዜ ደግሞ ሌላ ነገር ሲፈጠርም ተመሳሳይም ወይም ሌላ አዲስ ነገር ባለፈውም እንደዚህ ሆኖ እንደዚህ አድርገሽ እንዲህ ብለህ ምናምን የሚል ነገር ይመጣል። አንድ ነገር በይቅርታ ሲታው ድጋሜ መነሳት የለበትም። ዛሬ አዲስ ነገር ከተፈጠረ ዛሬ የተፈጠረው ነገር ላይ ነው ዲል ማድረግ የሚያስፈልገው። ያለፈውን ሰው ትቻለው ስንል ደግሜ ላላነሳው ማለት ነው፣ ያ አልፏል። ዛሬ የተፈጠረው ነገር ላይ ደግሞ መነጋገር ያስፈልጋል። አንዳንድ ቃላቶች አሉ ደግሞ ወደ ጀጅመንት አንዳንድ ሰው ይፈጥናል አይደል? ቶሎ ለመበየን ለመፈረጅ፣ እንደዚህ ያስበህ ነው እንደዚህ ያስበሽ ነው ጥሩ አንተ ሁሌም አንቺ ሁሌም በተለይ እነዚህ ሁሌም ፍጹም በፍጹም የሚሉ ቃላቶችን በጣም የተለጠጡ ቃላቶችን ከመጠቀም መቆጠብ። በዚህ ጉዳይ ላይ እንደዚህ ሆኗል፣ እኔ እንደዚህ ተሰምቶኛል፣ እንደዚህ አስባለሁ ነገር መሰንጠቅም ደግሞ ይኖራል። አዎ እንዲህ ልታስበሽ ነው። እዛው አታድርም ነበር እንደዚህ አይነት ነገሮች እና የሆነ ነገር ሲናገሩ ያን ደግሞ ወደ ሌላ ነገር ማዞር እነኚህ አባብሳለሁ። አንዳንዴ ምን መሰለህ፣ አንዳንዴ ስለሚሆንም ሊሆን ይችላል እኮ አይደለ? እውነታም ሊኖረው ይችላል። ኦፕንሊ መነጋገር ያልኩት ለዛ ነው። በግልጽ ካልተነጋገር እንትን ይኖራል፣ በቅኔ በለው በምን የመነጋገሩ ነገር ይኖራል። ስለዚህ በግልጽ መነጋገር እና የተነገረው ነገር ላይ ደግሞ መቆየት፣ እንደዚህ አስበህ ሳይሆን ያሰብ
ያሰብኩትን ነው የምናገረው። ስለዚህ ያሰበ ነው ሳይሆን እንዲህ ብለሃል ነው ያልኩት ነገር ላይ ነው የምናገርም የሚገባው። ግን ልምዱ ካለ ከዚህ በፊት ትንሽ ግልጽነቱ የሚጎድል ከሆነ አይ እንዲህ ያስባ ሊሆን ይችላል እንደዚህ ስለሆነ ነው እያሉ አስዩን በማድረግ አሰምሽ የማውራት ነገር ሊኖር ይችላል። ሰው ያንን ሲጀመርም አቮይድ ማድረግ ኦፕን ቢ ኮሚኒቲ ሰው ለምን አስዩም ያደርጋል አይደል? በደምብ ጥሩ ኮሚኒኬሽን ካለ አንዱ አንዱን አፕዴት የሚያደርግ ከሆነ በግልጽነት የሚናገር ከሆነ ያለውን ነገር አስዩም አድርጌ ከሆነ ያላወራም በቃ አውቃለሁ አይደል? ለምን እንዲያስበ ነው ልል አልችልም። ስለዚህ መጀመሪያም ግልጽ የሆነ ኮሚኒኬሽን ማበጀት፣ ሲቀጥል ደግሞ ግጭቶች በሚፈጠሩበት ሁኔታ ውስጥ አስዩም በማድረግ ሳይሆን በቀጥታ መናገር የሆነው ይሄ ነው የተነገረው ነገር ላይ የተነሳው ነገር ላይ ተመስርቶ መልኩዞ መነጋገር ያስፈልጋል ማለት ነው። ሌላኛው ነገር መደማመጥ ነው። አክቲቭ ሊስኒንግ የምንለው ነገር አለ አይደል? አንዱ ሲገል እህ ብሎ መስማት። አንድ የተለያዩ ጥንዶች ሆነ ጊዜ እንደዚህ ስናወራ አያዳምጠኝም ያለች ነገር ትዝ ይለኛል። ብዙ ሌላ ሰዎች አነሳለሁ እና በጣም በነጻ በቀላሉ ልታደርገው የምትችለው ነገር ለሰዎች ጊዜህን መስጠት ነው አይደል? ትኩረትህን የተሟላ ትኩረትህን መስጠት ማለት ነው። ሰውን ማስጨረስ ሀሳብ ሰው መደማመጥ በጣም ቁልፍ ነገር ነው፣ አስፈላጊ ነገር ነው። እሱን መለማመድ ያስፈልጋል። እስኪ ራሱን የቻለ ክህሎት አይደለም? አዎ። አሁን ላይፍ ስኪል ሲባልና ትሬኒንጎች ምናምን ሲሰጥ ካየ እዛ ላይ ሊስኒንግ ትምህርት ይሰጣል። ክህሎት ነው እሱ ራሱ በደንብ መልስ ለመስጠት ሳይሆን ሪሊ እየተነገረ ያለውን ነገር ሁሉ ቃልን ሰብሰብ አድርጎ መስማት እና ስንጠቃ ውስጥ እንዳልከው ሳይገቡ ለዛ መልስ መስጠት ነው። ሌላኛው ነገር ግን መደናነቅ መቻል፣ ሪኮግናይዝ ማየት መቻል፣ አንዱ የአንዱን በጎ ነገር ጥሩ ነገር ማንሳት መቻል፣ በየጊዜው መመሰጋገር፣ አንተ እንደዚህ አይነት ችግር አለብህ፣ አንቺ እንደዚህ አይነት ድክመት አለብሽ የሚለው ሳይበዛ በየጊዜው መደረግ ያለበት ነገር ሊሆን ይችላል። ግን እሺ ስለ ጥንካሬ ያችን ሰዎቻችን እንነጋገራለን ወይ የአንዱ ስኬት ሌላኛው አፕሪሺየት ያደርጋለሁ ያደንቃለሁ ቦታ ይሰጣለሁ እውቅና ይሰጣለሁ ያመሰግናለሁ። ሰው አፕሪሺየቲንግ ይቻዘር በየጊዜው አንዱ አንዱን ማድነቅ ተልብ ማለት ነው። ጥሩ ነው፣ ጥሩ መንፈስ ይፈጥራል። እንደውም አሁን ፖዚቲቭ ሳይኮሎጂ የሚባል አለ። ሳይኮሎጂ ላይ አሁን መጣና ስለ ችግርህ ሊሆን ይችላል የምታወራው። ጥንዶች ከሆኑ ደግሞ ያው መካከላቸው ላይ ስላለው ችግር በተለምዶ የሚወራው የትራዲሽናል ቴራፒ ፖዚቲቭ ሳይኮሎጂ ላይ ግን መተው ጥንዶቹም አንድ ድክመታቸው ጥንካሬያቸው ላይ ነው ቢልድ የሚያደርጉት። ድክመታቸው ላይ ሳይሆን የእሷ ጥንካሬ ምንድን ነው ይለይ እና እዛ ላይ የአንዲ ጎላ ይበለጽግ ማድረግ የእሱም እንደዛው። ስለዚህ አንዴ ስለ ንጋጭ የሚሆን ድክመት ላይ ነው የምንዋወራው፣ ሌላ ጊዜ ግን ጥንካሬ አይነሳም። በጣም አየህ እኔ ባደርግም እውቅና እኮ አይሰጠውም አልመሰገንም አመድ አፋሽ ነው እጄ የሚለው ነገር እንዳይመጣ ወየ ጊዜው ጥንካሬ እና ጥሩ ነገሮችን መልካም ነገሮች ሲደረጉ አመሰግናለሁ ጀምሮ እስከ ሌላው ድረስ ማድነቅ ማድነቅን መለማመድ መቻል፣ እርስ በርስ መደናቀቅ መደናነቅም ግጭትን አስቀድመ ለመፍታትም ከተፈታ በኋላም ብዙ ባልከረረ ስሜት ከተፈጠረ በኋላ ግጭቱ ለመፍታት የሚረዳ ነገር ይሆናል ማለት ነው። አፕሪሺዬሽን ይሆን አንዳንዴ በተለይ ግጭቶች ሲፈጠሩ ምን ይሆናል፣ ነገ ዞረው ታርቀው ሊገናኙ ይችላሉ። ምናልባት ወየወለዱም የተዛመዱ ሊሆኑ ይችላሉ። ግን ሶስተኛ ሰው ሊሰማው የማይገባው አንዳቸው አንዳቸውን ገመና የማጋለጥ የማውጣት ነገር አለ። ምናልባት ለእርቅና ለአንድነታቸው የሚጠቅም ከሆነ መስማት ያለበት ሰው ነው ሊሰማው የሚገባው። ግን አንዳንዴ እሷ እኮ እንዲህ ናት እሱ እኮ እንዲህ ነው በሚል ሶስተኛ ሰው ሊሰማው የማይገባውን አንዳቸው አንዳቸውን ገመና አለመያዝ ነገሮች አሉ። እነኚህም ጎጂ ናቸው ይባላል። እንደው የምትለው ነገር ካለ ምንም ጥያቄ የለውም። አንዱ አይ ቲንክ ወደ ላይ አካባቢ ልናነሳው እንችለው የነበረው ነገር አንዱ ብዙ ጣልቃ ማስገባት አያስፈልግም። ሌላ ሶስተኛ ወገን ጓደኛ የሚሆን ቤተሰብ አይጠቅምም። ያንን መቀነስ ያስፈልጋል። ካማከርን የተወሰነ ሰው ላይ አንድ ሁለት የልብ ወዳጅ ኖር የመንፈስ አባት አለ በዛ መልኩ ወይ ባለሙያ ጋር ማለት ነው። እና በተሻለ መጠን ደግሞ እንዳልከው አንዳንድ ነገሮች ካፌ ወጣ አፋፍ ነው የሚባለው አይመለሱም አይደለ? እና ስሜት ጎድተው ያልፋሉ፣ በቀላሉ አይረሱም። ቅርታ
ተጠየቀም አይረሳም የተባለ አንዴ ተብሏል ምንም ማድረግ ወጣካስ ወተለይ ግጭት ተፈጥሮ ምናምን መነጋገር ሲመጣ ሶፊት ማድረግ በጭራሽ አይመከርም። ዶካቅም በላይ ሆኖ ሌላ ሶስተኛ ሰው ጣልቃ ገብቶ እንዲፈታ እንዲያግዝ ካላስፈለገ በስተቀር ወንዶቹ ወይም ባለትዳሮቹ ቁጭ ብለው ልጅ ፊት ራሱ አይመከርም እንደ አይነት ነገር አይደለም። ቤተሰብ ጓደኛ ፊት ቀርቶ ማለት ነው። ስለዚህ የምንላቸውን ነገሮች ያው አንዴ ከመናገር በፊት ደግሞ ደጋግሞ አስቦ መናገር ግን ነው። ሰው መቼም ስሜታዊ ይሆናል። ሰው ስሜታዊ ሲሆን የመሰለውን ነገር ከልቡ ያሰበው ማለቱ ባይሆን እንኳን ሊለው ይችላል። ሰው ያንን መረዳት እንዳለ ሆኖ ግን መምረጥ መቻል ቃላቶችን ቃል ይጎዳል እና በተለይ ደግሞ ሰው ፊት ሲደረግ የበለጠ ይጎዳል። ቅድም መከባበር ብያለሁ። አሁን ቃሉ ብቻ ላይሆን ይችላል ግን በሰው ፊት የምትለው ነገር የበለጠ በግል ቢደረግ ያን ያህል የማይጎዳው ነገር በሰው ፊት ቢደረግ ግን ሲባል የበለጠ ስሜትን የሚረብሽ ነገር ሊሆን ይችላል። ስለዚህ ብቻ መጠን ያው በጓዳ ጉዳይ አይደል እንዴ? እዚህ በጓዳ መጨረስ አቅም በላይ የሆኑ ነገሮች ሲመጡ ነው ሳይበዛ የተወሰነ ሰው ኢንቮልቭ አድርጎ ቅርብ የሆነ ሁለቱም እንዲፈታ እንዲያግዛቸው እንዲነጋገሩ። አንዳንዴ አናየው ስሜታዊ ስትጣላ አሁን እኮ ስሜታዊ ስለምትሆን ያንተ ጥፋት ላይታይ ይችላል። ሌላው ጥፋት ብቻ ነው ገን ነው የሚታየው። ስለዚህ ሌላ ግን ገለልተኛ የሆነ ኤክስተርናል ሰው ይመጣና አንተም ተው አንቺም ተይ ብሎ አንተ ጋር ይህን ታደርግ ይህን አይቻለሁ አንቺም ሲል የተሻለ መቀራረብ ያመጣል። እንግዲህ አንደኛው የመጨረሻው ጥያቄ አሁን ባወራ ነው ጥያቄ ስር የተመለሰ ይመስለኛል። ምናልባት ቀርቷል ያልከው ነገር ካለ ልታነሳለን ትችላለህ። እንደው ፍቅርና ትዳር እየጠነከሩ እንዲሄዱ የእርስ በርስ መስተጋብሮች ምናልባት ቅድም መደናነቅ፣ መመሰጋገን፣ ይቅርታ ማለት ነኝ የነገርከን ነገሮች አሉና የሚጨመሩ ነገሮች ካሉ እድሉን አልዘጋውም። ጥያቄውን ግን በአንድ ወይም በሌላ መልኩ ተመልሷል። እስኪ እንደው ይቀር ነገር ካለ ልክ ነው ቀደም ብለፍት ነግረኝም በአራተኛ ኦኬ ያስኩት ነገር ነበረ ግን ያነሳናቸው ነገሮች ናቸው። ቁልፉ ነገር እንግዲህ እንዳልኩት ቅድምም ኮሚኒኬሽን ነው። ጥሩ ኮሚኒኬሽን እንዲኖረን መስራት ነው። ያ ግልጽነት ይፈልጋል። ያ መከባበር ይፈልጋል። ያ መተሳሰብ ይፈልጋል። ያ መደናነቅ ይፈልጋል። መተቻቸት ብቻ ሳይሆን መተቻቸትም አስፈላጊ ሊሆን ይችላል በመጠኑ በልኩ ሲሆን ሳይደጋገም ጥሩ ኮሚኒኬሽን እንዲኖረን ከመጀመሪያ ጀምሮ መስራት አስፈላጊ ነው ማለት ነው። እና ያንን በየጊዜው ልታድሰው የሚገባ ነገር ነው። ለዛ ነው አንድ ሜሪጅ ሳይኮሎጂ ላይ የጻፈ ሰው ትዳር ማለት ወይም ፍቅር ማለት ከአንድ ሰው ጋር ደጋግሞ በፍቅር መውደቅ ነው። አንዴ በቃ አለቀ ምናምን እንደዛ ስለሚመስለን አንዳንዴ በተለይ ትዳር ከተመሰረተ በኋላ ልጆች ከመጡ በኋላ የመረሳሳት የሚመስል ነገር እናስተውላለን አይደል? አይ ተለወጠ እኮ ተለወጠ። አይ አሁን ምን ይኸው እንግዲህ ራሴን በሷ ወስኛለሁ። አሁን ምን እሷም አሁን አንዴ እኔ ሆኗል ምናምን ብሎ ትንሽ የመረሳሳቱና ይሄ ስፓርክ የምንለው ነገር ይሄ ስሜቱ ሊደበዝዝ የሚችልበት ሁኔታ ይኖራል። ሰው በየጊዜው ጊዜ እየወሰዱ ለብቻም እንትን ማለት ከዛ በፊት የተለመደውን ነገር አልፎ አልፎ እንደነበረው የሚቻል እንኳን ባይሆን ማድረግ፣ ችግር ሲፈጠር ብቻ ደግሞ ሳይፈጠርም እንዴት ነው ያለን ነገር እንዴት እየሄደ ነው፣ ምን ደግሞ የተሻለ ነገር ማድረግ እንችላለን የሚለውን ነገር እያነሱ ውይይቱ ቢኖር ይበልጥ ጥሩ ትዳር፣ ደስታ ያለበት ትዳር፣ ፍቅር ያለበት ትዳር መገንባት እና ወደ ልጆችም ማውረስ ይቻላል ማለት ነው። የእናትና የአባት ግጭት እዛ መሀል ያለው ወደ ልጆችም ይወረሳል ይሄዳል፣ በምታውቀውም በማታውቀውም መንገድ ማለት ነው። ፍቅር ያላቸው ወላጆች ፍቅር የሚኖራቸው ልጆች ይፈጥራሉ። ስለዚህ ነገርየው በተለይ ልጅ መሳሰለው ነገር ሲኖር ትዳር ውስጥ ከባለ ትዳሮቹም በላይ ይሆናል ማለት ነው። በየጊዜው ሪሌሽንሽፕ ላይ ኢንቨስት የማድረግ ኮሚኒኬሽን ላይ ኢንቨስት የማድረግ ልምምዱ ቢኖረን ጥሩ ነው ላለው ይኸው ነው። አመሰግናለሁ ስለጋበዛችሁ። በጣም እናመሰግናለን አቶ ነጋሽ አበበ። እንግዲህ ቅንነት ለተሞላበት ዛሬም ሌላም ጊዜ ለምታደርግልን ትብብር ከልብ ነው የምናመሰግነው። ሰላም አምሽልን። አመሰግናለሁ ጌታቸው። መልካም ምሽት።